በእናትህ ተወቀ እግዚአብሔር መቋዘን ሲበዛልህ ምን አለበት በቃ አንተ ጠንክረህ ነው የምታጠነክረው ሴትዮ ወጣች ማለት እቺ ሰላም ባለነስ እቺ ሴትዮ ከንታ ምንድን ነው የፈለገችው ሌባ ነገር ሳትሆን አትቀርም ሰላም ጤና ይስጥልኝ የተወደዳችሁ ምን አዲስ ቤተሰቦች እንደምን አላችሁ አዳዲስ መረጃዎችን ይዘንላችሁ ቀርበናል በመረጃዎቻችን ስለ አርቲስት ታሪኩ ብርሃኑ የተሰሙ አዳዲስ ጉዳዮችን ይዘናል የዲያፍሮ ስለ አርቲስቱ ተናግሯል ዝርዝር መረጃ አለን ስለ ታሪኩ ብርሃኑ የተሰሙ እጅግ አሳዛኝ መረጃዎችን ጨምረን አካተን ይዘናል ስለ ትዳሩና ስለ መሙ ጉዳይ መረጃ አለን እንመለስበታለን በሌላ መረጃዎቻችን ክርስቲያን ታደለ በአደባባይ ለወይዘሮ አዳነች አበቤ ከባድ ጥያቄዎችን አቅርቧል በአደባባይ ያቀረበላቸው ጥያቄዎች ምንድናቸው ዝርዝር መረጃ አለን የኦነግ ሸኔን እንቅስቃሴ የሚመክት ወቅታዊ መረጃም አለን ስለ ዝቋላ አቦና ስለ አሰቦት ስላሴ ገዳምም አዲስ መረጃ አለን እንመለስበታለን ሲያስቸግር የነበረ አንድ ታጣቂ ቡድን በሰላም ለመታገል ተስማምቷል የትኛው ታጣቂ ነው ዝርዝር መረጃ አለን ቆይታችሁን እስከ ፍጻሜው ድረስ ከምን አዲስ ጋር አድርጉም የአርቲስት ታሪኩ ብርሃኑን ህልፈት በሚመለከት መረጃችንን ጀምርም የአርቲስት ታሪኩ ብርሃኑ ባባን ሞት ተከትሎ በርካታ አርቲስቶችና ታዋቂ ሰዎች ሀዘናቸውን እየገለጹ ይገኛሉ ቴዲ አፍሮ ስለ ታሪኩ ብርሃኑ ባባ ሞት ዝምታውን ሰብሯል ቴዲ አፍሮ ለሙዚቃ ኮንሰርት አሜሪካ እንደሚገኝ ይታወቃል በዚያው ሆኖ ባስተላለፈው መልእክት በተወዳጁ የፊልም ተዋናይ ታሪኩ ብርሃኑ ህልፈተ ህይወት የተሰማኝን ሀዘን ስገልጽ እጅግ ባዘነ ልብ ነው ብሏል ቴዲ አርቲስት ታሪኩ ብርሃኑ ከቅርብ ጊዜ ወዲህ እያደገ በመጣው በኢትዮጵያ የፊልም ኢንዱስትሪ ውስጥ ከፍተኛ ተሳትፎ የነበረውና በብዙ ዘንድ አድናቆትን ያተረፈ ተወዳጅ ወጣት አርቲስት ነበር ያለ ሲሆን በድንገት በተሰማው ህልፈተ ህይወቱም በደረሰው ሀዘን ለቤተሰቦቹ ለወዳጅ ዘመዶቹና ለሙያ አጋሮቹ እንዲሁም ለመላው አድናቂዎቹ መጽናናትን እየተመኘው ፈጣሪ ነፍሱን በአጸደ ገነት እንዲያኖርልን ከልብ እመኛለሁ ብሏል ስለ ታሪኩ ብርሃኑ ቀስ በቀስ በርካታ ያልተሰሙ መረጃዎች እየወጡ ይገኛሉ አርቲስት ታሪኩ መታከሚያ ገንዘብ አጥቶ ህይወቱ እንዳለፈ ተነግሯል ለበርካታ ወራት ጸበል የቆየ ሲሆን በቅርቡ ጤናው ተሻሽሎ እንደነበርና የዓለም ዋንጫ የእግር ኳስ ጨዋታዎችን ጭምር ሲከታተል እንደነበር ታውቋል ወደ ስራ ለመመለስም ጥረት ላይ ነበር ተብሏል ይሁን እንጂ በትላንትናው ዕለት ህይወቱ ሊያልፍ ችሏል አርቲስቱ ማንንም ጠያቂ እንዳልነበረውና በከፍተኛ የገንዘብ ችግር ውስጥ እንደነበረም መረጃዎች ተገኝተዋል ሲያስታምሙት የነበሩትም እናቱ ብቻ እንደነበሩ ነው የታወቀው እናም ብዙዎች አርቲስቱ ከነበረበት ከፍተኛ ስቃይ ነው ያረፈው ብሏል ለመልከ መልካሙ ለዘነኛው ተዋናይ ታሪኩ ብርሃኑ አረፈ የሚለው ቃል ይገልጿል ታሪኩ ብርሃኑ በርግጥም ከዚያ የመከራ ህይወት አረፈ ያ መልከ መልካም የአገራችን ፊልም አበባ የሁላችንም ሳቅ ምንጭ ትክክለኛ ህይወቱ በመራራዘን የተሞላ ነበርም ያን በስራው የሚያስፈነድቀን ትንግርተኛው ተዋናይ ራሱ ህይወት ሲመለስ ግን መልኩ ሌላ የማናውቀው አይነት ነበርም ማናችንም ስለ ስራው እንጂ ስለ ሰውየው ግድ አልነበረንም በተለይ ታሪኩ ከትዳሩ መፍረስ በኋላ ያለው ህይወቱ ሀዘን የሞላበት ነበርም ትዳሩ የፈረሰበት መንገድና ተያዥ ጉዳዮች የፊልሙ ገበያ መቀዛቀዝና ያ ተፈላጊ ተዋናይ በስራ ለመጠመዱ ታሪኩን በስነ ልቦና ሰብሮታል ብቸኝነት ጎርቶታል በህዝብ አይን በጉጉት የሚታየው ብርቱ ተዋናይ አይኑ ሰው ተርቧል ሰው ፈልጎ ሰው አጥቷል እንደ መጀመሪያው ሁሉ በመጨረሻም እናቱ ብቻ ከጎኑ ነበሩም ታሪኩ ከመሙ በላይ ህመም የሆነበት ሰው ማጣቱና ብቸኝነቱ ነበርም እንደዚያ ውድ የነበረው ተዋናይ በህመምና በስሜት ስብራት ታሞ እናቱ ደሳሳ ጎጆ ውስጥ ወደቀ ጊዜ ማንም ዞር ብሎ አላየውም እግዜር ይውሰድ ሲለው እንኳ ቤቱ የሚሄድ ወዳጅ አልነበረውም በዚህ የተነሳ የታሪኩ የቀንና ሌሊት ሐሳብ ዳግም ከወደቀበት ተነስቶ ሰው መሆኑን ማሳየት ነበርም እንደገና ከአስገራሚ ትወናው ጋር ካሜራ ፊት መቆም ነበርም ግን አልሆነም ዛሬ የታሪኩ እናት ቤት በታዋቂ አርቲስቶች ተሞልቷል ዛሬ ለታሪኩ አልቃሹ ብዙ ነው ቀብሩ ይደምቃል የአስከሬን ሽኝት ፕሮግራም ወጥቶለታል የአበባ ጉንጉን ይጎርፍለታል ይሁሉ ግን ለታሪኩ አንዳች የሚረባው የለም ዛሬ ለቅሶውን ካደመቁት አርቲስቶች ጥቂቶቹ እንኳን ከጎኑ ቆመው ቢሆን ምናልባት በትዳሩ መፍረስ በሚስቱ በስራ ባልደረቦቹ በሰው ጦት ከተፋጠመ ሞቱ ማገገም ምናልባትም መዳን በቻለ ነበርም በሰው ተከቦ ኖሮ ብቻውን ተኝቶ አለፈም ታሪኩ ዛሬ ከብዙ ስቃይን ያረፈው ታሪኩ ብርሃኑ ሰው እንደሌለው ሰው ተስፋ ቆርጦ ተመልሶ እናቱ ቤት በተኛ ወቅት ከነዚያ ሁሉ ወዳጆቹና ፈላጊዎቹ ተክሎ ሆስፒታል አስተኝታ የመድኃኒትና ሙሉ ህክምና ወጪውን የሸፈነችው
ተዋናይት ረቂቅ ተሾመ ብቻ ነበርሽ ተብሏል። አርቲስት ረቂቅ እንክብካቤ ስታደርግለት እንደነበርም መረጃዎች ወጥቷል። ጥቂት ወዳጆቹ ፊልም አሳይተው ገንዘቡን ሊሰጡት ቢጠይቁት ታሪኩ ፈቃደኛ አልነበረም። አንድ ተዋናይ የቀድሞ ወዳጁ ታሪኩ ወደተኛበት ተክለሃይማኖት አካባቢ የናቱ ቤት ሊጠይቀው ሲሄድ አልቅሶ ነበር የተቀበለው ተብሏል። ሰው ማጣቱ የዚያን ያክል ጎርቶት እንደነበር ተነግሯል። ፈጣሪ የአርቲስት ብራኑ ነፍስ ይማርልን። ወደ ሌሎች መረጃዎቻችን ስንወስዳችሁ ክርስቲያን ታደለ ለወይዘሮ አዳነች አቤቤ ከባድ ጥያቄዎችን በአደባባይ አቀረበ። የህዝብ እንደራሴ አቶ ክርስቲያን ታደለ ከንቲባ አዳነች አቤቤ በአዲስ አበባ የተለያዩ ትምህርት ቤቶች ከሰሞኑ የኦሮሚያ ክልል ባንዲራን ከመስቀልና የክልሉን መዝሙር ከማዘመር ጋር በተያዘ እያጋጠመ ያለውን ግጭትና ተቃውሞ በተመለከተ ከአዲስ አበባ ነዋሪዎች ጋር ውይይት ማድረጋቸውንና በጉዳዩ ላይ ማብራሪያ በይፋዊ የማህበራዊ ትስስር ገጻቸው ማጋራታቸውን ተከትሎ አቶ ክርስቲያን ጥያቄዎችን አቅርበውላቸዋል። ጥያቄዎቹ የሚከተሉት ናቸው። ሰላም ክብርት ከንቲባ፣ በመጀመሪያ ከተማሪ ወላጆችና ጉዳዩ ካሳሰባቸው የማህበረሰብ ክፍሎች ጋር ከሰሞኑ በከተማችን በተፈጠረው የትምህርት ማህበረሰብ ችግር ዙሪያ ውይይት ማድረጋችሁን በበጎ የምመለከተው ነው። በመቀጠል ያሉኝን ጥያቄዎች አቀርባለሁ። አዲስ አበባ የፌዴራል መንግስት ዋና ከተማና በሕገ መንግስቱ አንቀጽ 49 መሰረት ራሷን ሙሉ በሙሉ የማስተዳደር ነጻነት ያላት ከተማ ነችም። የእውነት በስራ ላይ ባለው ሕገ መንግስት እየተቀመጠ ነው? የከተማ አስተዳደሩ የተሻሻለው ቻርተርም ይህንን እውነት የሚያስረግጥ ነው። የኦሮምኛ ቋንቋ በአዲስ አበባ ትምህርት ቤቶች ፍላጎቱ ላላቸው ተማሪዎች መሰጠቱም መጥፎ አይደለም። እንኳንና የሀገራችንን የራሳችንን የኦሮምኛ ቋንቋ ቀርቶ ባህር ተሻግረን እንግሊዝኛን ጨምሮ ልዩ ልዩ ቋንቋዎችን እየተማርን አይደለም ወይም? ይሁንና የከተማ አስተዳደሩ በካቢኔም ሆነ በክልሉ ምክር ቤት ሳያስወስን የተማሪዎችና ወላጆቻቸው ይሁንታ ሳይታከልበት ተማሪዎችን በግድ አንድ ቋንቋ ተማሩ ማለት ተገቢም ትክክልም አይሆንም። ከዚህ የከፋው ደግሞ የአዲስ አበባ ተማሪዎችን ያለፍላጎታቸውና ከህግ ውጪ የአንድን ክልል መዝሙር እንዲዘምሩና ሰንደቁን እንዲያውለበልቡ መገደዳቸው ነው። በየትኛው አሰራር ነው ካሪኩለም የህገ መንግስትን ድንጋጌ የሚሽረው? አዲስ አበባ የፌዴራሉ መንግስት ዋና ከተማ ነው ማለት የሁሉም የፌዴሬሽኑ አባላት ከተማ ነው ማለት ነው? የሁሉም በሆነ ጉዳይ ላይ የአንዱን ፍላጎት ብቻ ነጥሎ ማክበር በምን መልኩ ልክ ሊሆን ይችላል? የአዲስ አበባ ከተማ አስተዳደር ራሱን የቻለ መንግስት አይደለም ወይም? ሁሉም ክልሎች ተመሳሳይ ሰንደቅ ይውለብለብልን፣ መዝሙር ይዘመርልን ጥያቄ ቢያነሱ ተማሪዎች የአስራ ምናምን ክልሎችን ሰንደቅ ሲሰቅሉና መዝሙር ሲዘምሩ ትምህርቱን በምን ትርፍ ጊዜያቸው ሊማሩ ነው? የኦሮሚያ ብሔራዊ ክልላዊ መንግስት ሰንደቁን ማውለብለብና መዝሙሩን ማስዘመር ከፈለገ ለምን በራሱ ወጪ መሰል ትምህርት ቤቶችን ገንብቶ በራሱ ያስተዳድርም? ከላይ ያነሷቸው መሰረታዊ ግን አስተውሎትን የሚጠይቁ ጥያቄዎችን አመራሩ መመለስ ይኖርበታል። መሰል የአግባብነት ጥያቄዎችን በመመለስ ፋንታ ድክመትን ውጫዊ ማድረግና በግልጽ የአማራ ብሔር ማህበራዊ እሴት የሆነውን ፋኖነትን ያልተገባ ጭቃ መቀባቱ የአማራ ጠልነት ነው። ይህ ደግሞ መንግስታዊ ኃላፊነትን ከወሰደ አንድ አመራር የሚጠበቅ ካለመሆኑን ባሻገር ነውርም ወንጀልም ነው። በአመራር ልግመትና ስንፍና የሚጠሩ የህዝብ ጥያቄዎችን በሙሉ የምዕራባውያን እጅ ያለበት አስመስሎ ማቅረብም ትክክል አይደለም። መሰል ያልተገሩ የአመራር ንግግሮች በዲፕሎማሲው ረገድ ሀገራችንን ብርቱ ዋጋ አስከፍሏታል። እናም ከዚህ አንጻር ደግመን ደጋግመን ከስሜት በጸዳ መልኩ የኮሚኒኬሽንም ስራዎች ልናደርግ ይገባል። በተረፈው ሰላም የሁሉም ዜጎች መሻት ነውና ሁላችንም ለጋራ ሰላማችን እንትጋ። በተለይ በአመራር ደረጃ ያላችሁ ሁሉ ግጭትን ከመጥመቅ ትቆጠቡ ዘንድ መልእክቴን አስተላልፋለሁ ብሏል አቶ ክርስቲያን ታደለም። ጫካ ገብቶ የነበሩት የቤኒሻንጉል ህዝብ ነጻነት ንቅናቄ እጅ መስጠታቸው ተሰማም። የቤኒሻንጉል ህዝብ ነጻነት ንቅናቄ ቤነን ታጣቂ ቡድን ከቤኒሻንጉል ጉምዝ ክልል መንግስት ጋር የሰላም ስምምነት በመፈራረም የሰላምና የልማት ስራዎችን በጋራ ለመስራት ዛሬ ወደ ክልሉ ገብቷል። ታጣቂ ቡድኑና የቤኒሻንጉል ጉምዝ ክልል መንግስት በሱዳን ካርቱም በደረሱት የሰላም ስምምነት መሰረት ነው ቡድኑ የሰላም አማራጮችን በመከተል ወደ ክልሉ የተመለሰው። በስምምነቱ መሰረት የቡድኑ አባላት ትጥቃቸውን ፈተው ታድሶ በመውሰድ በክልሉ የሰላምና የልማት ስራዎች ላይ እንዲሰማሩ መገለጹን ኢቢሲ ዘግቧል። የቡድኑ አባላት ከሱዳን ድንበር ሸርቆሌ ወረዳ ገንገን ቀበሌ ጀምሮ ወደ ክልሉ ሲገቡ በአሶሳ ዞን የሽርቆሌ፣ የመንጌ፣ የሆምሻ፣ የኡራ፣ የአሶሳና የባምቢስ ወረዳ ነዋሪዎች አቀባበል ተደርጎላቸዋል። የሰላም አማራጭን ተቀብሎ ወደ ክልሉ ለገባው የቤኒን አመራሮችና አባላት የቤኒሻንጉል ጉምዝ ክልል ርዕሰ መስተዳድር አሻድሊ አሰነን ጨምሮ
የከለሉ ከፍተኛ የስራ ኃላፊዎች ዛሬ ማምሻውን አቀባበል እንደሚያደርጉላቸው የከለሉ ፖሊስ ኮሚሽነር ሃሩን ዑመር ተቆመዋል። በተያዘውን ክሸኔ በታላቁ ዝቋላና አሰቦት ገዳማት የጥቃት እንቅስቃሴ ያደረገ መሆኑ ተሰምቷል። ታላቁ የዝቋላ ደብረ ከዋክብት ገዳም ኦነክሸኔ ቦሉ ማግዳጫ ወደ ገዳሙ በመግባት ከገዳሙ ጥበቃዎች መሳሪያ ከገዳማውያኑ እናቶች የእጅ ስልካቸውን በመንጠቅ እኛ ግዛት ስለሆነ ከዚህ በኋላ እኛንን የምናስተዳድረው እናንተን አይመለከትም እንዳሏቸውም ተሰምቷል። ይሁን እንጂ እስካሁን ድረስ በገዳሙ ላይ የደረሰ ጉዳት መኖር አለመኖሩ አልተነገረም። ዝቋላቦ ከደብረ ዘይት በቅርብ ርቀት ላይ የሚገኝ ታሪካዊ ቦታ እንደሆነ ይታወቃል። በተያዘ በምስራቅ ወለጋ ሀገረ ስብከት የበርካታ ዓመታት የጊዳ አያና ወረዳ ቤተ ክህነት ጽፈት ቤትን በስራ አስኪያጅነትና የአንገርጉትን ደብረ ኃይል ቅዱስ ሚካኤል ቤተ ክርስቲያንን በአስተዳዳሪነት ሲመሩ የነበሩት መላከ ኃይል ቀሲስ ሀብቱ ደመቀ በኦነግ ሸኔዎች መገደላቸው ታውቋል። እንዲሁም በደብረ ወገግ አሰቦት ስላሴ በአባ ሳሙኤል ገዳም ኦነግ ሸኔ በአካባቢው እንቅስቃሴ እያደረገ መሆኑ ተሰምቷል። የአሰቦት ገዳምም እስካሁን ሰላም መሆኑ ተነግሯል። ሸኔዎቹ ከታች ቆላው ላይ ፓርክ ውስጥ ያለ አንድ ቤት አቃጥለው ሲጨፍሩ አድረው ወደ ጫካ የተመለሱ ሲሆን የኦሮሚያ ፖሊስ በአካባቢው እንደሰፈረ ታውቋል። በሌላ በኩል ኦነግ ሸኔ የአማራና የአዲስ አበባ ተወላጅ የሆኑ ተጨማሪ የደምቢዶሎ ዩኒቨርሲቲ ተማሪዎችን ማገቱ እየተነገረ ነው። አበቃን። ስነ ጊዜን ተመኘን።